ሰላም ጤና ይስጥልኝ። ሰላም ነኝ። ሰላም ያስኩልኝ። እንኳን አደረሳችሁ ለሁላችሁም። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ። እንዲሁም ደግሞ ለዳግማ ትንሣኤ ይቅርታ፣ እንዲሁም ስላልተመቸኝ ነው ገብቼ እንኳን አደረሳችሁ አላልኩትኝ። ለሁላችሁም፣ ለቤተሰቦቼ ሁሉ፣ ለጓደኞቼ፣ ለቤተሰቦቼ፣ ለሁላችሁ በያላችሁበት መልካም ዓመት በዓል እንዲሆንላችሁ እመኛላችኋለሁ። ባላችሁ ነገር ደስ ብላችሁ ሳሰስቱ እየሰጣችሁ እየተቀበላችሁ ሁሉን ነገር በሰላም የምታከብሩ ምኞቴ ነው። መልካም ዓመት በዓል።